እኔ የኢትዮጵያ ሕዝብ እንዲፈርድ ይፈልጋሉ። ደራቱ የኢትዮጵያ ፌዴሬሽን ፕሬዚዳንት የሰራችብኝ ግፍ የኢትዮጵያ ሕዝብ እንዲፈርደኝና እውነታውን እንዲያውቅ እፈልጋለሁ። በእውነት አትሌት ከመሮጥ ውጭ ስሜቱን በትክክል መግለጽ ይሁን መናገር አይችልም። ምክንያቱም እኛ ብዙ ጊዜ ፎከስ የምናደርገው ፖለቲካ ላይ ወይ ንግግር ላይ አይደለምና፣ ሩጫችን አገሬን ግብ አድርገን ከፍ ለማድረግ ይህን ያህል ውጣ ውረድ ስለፋ ስደክም ቆይቼ አመቱ በሙሉ ሕዝቡ እንደሚያውቅልኝ የተሻለ ብቃት ኖሮ እንደምታውቁትም ደጋግሜ አርባ ቤት እንኳን የሩት ልጅ ግን ፌዴሬሽኑ ይህን እንዳደረገ እንዲያውቅልኝ ሁሴንና አንድ አሰልጣኝ ሁሴን ሽቦ ነው ፌዴሬሽኑ እየመራ ያለው ማለት ይቻላል። ልጄ እንደሮጥ ልጋን ብሎ በሪሁን አራተኛ ወጥቶ እንዲመራ ገብቶ እንዲወዳደር የተደረገ ያለው። በእርግጥ ለሀገሬም ቢሆንም ይህም እንጀራ አይጨምርም። ሌላ ስራ የለኝም። ስራ ይሄ ነው። ቀን ማታ ይህን ያህል በአጥንት እስክቀበስ የለፋውበትን እንጀራዬን እንዲማረግልኝ ህዝብ እንዲያውቅልኝ ይፈልግ ህዝብ እንዲያውቅ እፈልጋለሁ። ኢትዮጵያ ውስጥ አትሌቲክስ ፌዴሬሽን ውስጥ የሚሰራው ግፍ ሁሉም ህዝብ እንዲያውቅ እፈልጋለሁ። እነዚህ ፌዴሬሽን የሚመሩት ሰዎች እንዳንድ አትሌቶች ናቸው። ሮጠው አይተውታል። ስለ አትሌቲክስ ልፋቱ ድካሙ ያውቁታል። ይህን ችግር እንቀርፋለን ብለው ነው ፌዴሬሽን ውስጥ ሊመሩ የገቡት። ግን አሁንም አልተቀረፈም። ጭራሽ በእነሱ ባሰ እንጂ እነሱ ነው ይህ ሁሉ እያደረጉ ያሉት። እሰማለን ብለው ታዋቂ ነን፣ ሚዲያውን እንቆጣጠረዋለን፣ መናገር እንችላለን፣ ህዝቡን ማሳመን እንችላለን ብለው እየሰሩብን ያለው ግፍ ግን እንድታውቁልን እፈልጋለሁ። እኔ ችግር ነው ታዳጊ ነኝ፣ ነገም ከነገ ወዲያ እወዳደራለሁ። ግን አንድ ዓመት ሁለት ዓመት መልፋት ማለት ምን እንደሆነ ታውቁታላችሁ። በአትሌቲክስ ህይወት ውስጥ ነጭ ላብ እየተፋን ያለው ይህን ያውቁ። ግን እንደራቱን ይህን አደረገች። ስልኳን አጥፍታ ነው የጠፋችሁ። ስፈልጋት እንኳን ላውራ ስፈልጋት እንኳን የለችም። እኔ እኮ እስከ ቡዳፔስት ድረስ ነው ይዘውኝ የመጡት። ትወዳደራለህ ብለው ትሬኒንግ እየሰራሁ አሁንም ጠዋት በራሱ ቁርስ አልበላሁም። ትሬኒንግ ሂጅ ራሱ እስከ መምጣት የፊት ቁርስ ዘጋ መለጠኝ። ከማልቀስ ውጭ ምንም አይነት አማራጭ እንደነገርኳቸው አትሌት የትኛው አትሌት ስሜቱ መግለጽ አይችልም። ሀሳብ እንኳን በትክክል መግለጽ አይችልም። ኢንተርቪው እንኳን መስጠት አይችልም። ከመናገር ይበልጥ መሮጥ ነው የሚወደው። መሮጥ ላይ ነው እንጂ ስራው ሀሳቤን በትክክል መግለጽ ስለማልችል ስለማልከራከር፣ አምናም እንደዚሁ ተደርጎብኝ ማጣሪያ እንኳን ማረፍ አቃተኝ። ሳልተኛ ያደርኩት ማታ ራሱ ነገ ልወዳደር ነገ ለመወዳደር ማታ ላይ እራት የበላው መታ ደራርቱ በቃ ነገ ውድድር ትገባለህ ጥሬ እሺ ነው ያለችኝ። እንዴት ነው አንድ አትሌት ስለ ውድድሩ ነገባ ነው አልገባ ብለው የሚሆን ያስብ ወይ ስለ ውድድሩ ያስብ? አገር ማለት ምንም ተጽዕኖ እንኳ ሳይኖርብን እንዴት እንደሚሮጥ እንኳን አለ። ይሄ ሁለት ቅጭ እንደተነሳ ልጆች ስንት ልጆች እያለቀሱ ነው ያሉት። እነ ስማልኝ ብለው ነው አሁን የኢትዮጵያ ህዝብ ደራቱ ያደረገች ብል ማን ይሰማኛል? ደራቱ ይህን ተደርጋለች ነገ ዛ ይሄን ያደርጋሉ ብል ማን ይሰማኛል? ማን የኢትዮጵያ ህዝብ ማንም ሊቀበል አይችል። ምክንያቱም ሁሉም ከፖለቲካ ጋር ራሱ ሊያያይዘው ይችላል። አይደለም እውነታው ግን ይህ አይደለም። በሬውን አራተኛ ወጥቶ እንዴት ሊሰለፍ የሚችለው? አራተኛ ወጥቶ አስር ሺ ላይ ወጥቶ ሁለት ሳምንት እዚህ ቆይቶ ደግሞ እኮ መሰለፍ ካለብን እኔ ነኝ። ምክንያቱም እኔ ማዘግቷል የኢትዮጵያ ህዝብ ፌዴሬሽን መውጣት ያለበት ራሱ ሀጎስ ነው እኔ አይደለሁ። እንዴ እዚህ ጋር ሰው ያለው ሰው ብቻ አጠገባቸው ሰው ሁሉ ከቧቸው እንደዚህ አድርጉ ስላለ እኔ ብቻ ሰው አልኩኝ። ለምን በጣም ያዘንኩት ከእነሱ ይሄን አልጠብቅም ነበር።